ሰላም ወዶቼ እንደምናችሁ ሰላም ናችሁ ወይ? ሁሉ አማን ነው? ዛሬ ደግሞ እቺን የመሰለች ረከቦት ምታምር እቺን የመሰለች ረከቦት ዋው ታስብል ሰርቼ ያሳያችኋለሁ። በጣም ቀላል ነው። ምታምር ዲዛይን ናት። ሰርታችሁ ተጠቀሙ። ምታምር ናት። በጣም ጠንካራ ናት። ዶቼ ወደ አሰራሩ እንሄዳለን። የሚያስፈልገን ካርቶን እና መቁረጫ ግሉ ነው የሚያስፈልገን። ዛሬ ምርጥ አይታችኋል። ቆንጆ እኔ በበኩሌ የቡና ረከቦት ነው ያደረኩት። ቦክስ ማድረግ ትችላላችሁ። ይሄ የራሳችሁ ምርጫ ነው። ያው እናሰምራለን በራሱ ሳይዙ በምንፈልገው ሳይዝ። ከዛችን እንቆርጣታለን። ቆርጠን ነው የምናወጣው። ኦሬዲ ተቆርጣለች። ቆርጠን እናወጣለችን። ቆርጠን እናወጣለን። በጣም ቀላል ናት። ቀስ አድርገን እዛ በራሱ ሳይዙ ግሏችንን እናደርግና እዚህ ጋር ጠብ እያደረግን እዚህ ጋር አራት ቦታ ነው ጠብ የምናደርገው። አሁን ወዴት እንሄዳለን? እኛው ወደዚች አድርገን እንደዚህ ነው የምናስቀምጠው። እንደዚህ እኛዋንም እንደዚሁ እዚህ ጋር እናደርግና አራት ቦታ ግሏችንን ተጠንቅቃችሁ ሳትቃጠሉ ያው ችሬት እንሄዳለን። ወደዚህኛዋ እንደዚህ ጋውኗ አቀማመጧን እንዲቸገር እንደዚህ እናደርጋለን። እስከምንደርቅ ጠብቅና አንድ ላይ እዚህ ጋር የተያያዙ አሉ። አንድ ላይ አራቱንም አንድ ላይ እናያይዛለን ማለት ነው። ስናያይዝችን ይሄን ነው የምናደርገው። ልክ እንደዚህ ቻገር እዚህ ጋር ግሏችንን ቀሳገን እያደረግን ችናችን እናያይዝና ቀስ ብለን አንድ ላይ ቀጣገን እንደዚህ ያገን እንደተነሳብን ጫን ነው የምንላት። ምክንያቱም ችን መሀል ላይ ክፍተት እንዳትኖርብን እቺን መጫን ነው የሚጠበቅብን። ጫናገን እቺን ይዘታለስ እስከምንደርቅልን ድረስ ከዛ ምናደርጋችን ቀሳገን እንደዚህ እናስተኛታለን። ለምን እቺኛው ከፍ ስለምትል እቺኛው ትይዝልናለች ማለት ነው። እዚህ ጋር ቀረ ያለ ነገር ካለ እዚህ ከላይ ማድረግ እንችላለን። ችግር የለውም። ያው እዚህ ቀርገን እንዲጠነክርልን ማለት ነው። በጣም ካርቶን እንደዚህ ሲባል እንዴት ጠንካራ እንደሆነ ብታዩ ትደነቃላችሁ። በቃ ካርቶኑ ጠንካራ ጉደኛ ካርቶን በቃ እቺን አረጋለን። እዚህ ጋር ያስኩታለ። አሁንም እንደዚህው አራቱን አንድ ላይ ቀሳገን አስተኝተን እቺን እንደዚህ ቻገን አራቱንም እንደዚህ አራቱን አንድ ላይ እናደርጋለን ማለት ነው። አሮጌ ማንፈልገውን ካርቶን ፈልገን ስለን እንደዚህ መስራት እንችላለን ማለት ነው። በጣም ቆንጆ አይታችኋታል። የምታምር ቦክስ ናት። እኔ በኩሌ ስለወደድኳትኝ አይታችኋታል። ከምን መብራቷ ራሷ ስታምር ስለወደድኳትኝ እኔ የመረኩትኝ ለቡናዬ ነው። ምክንያቱም እኔ ብቻዬ ስለሆንኩኝ የራሴን በልኬ ሲኔ ቁጭ አድርጌ እጠቀማለሁ ማለት ነው። ጎረቤት ስለሌለኝ ይሄው ሻገን ያው በእጃችን ቀስቀስ እያደረግን እንጠብቃለን። እቻት አሁን ሌሎቹ ስራ እያስኳቸው ጊዜም ስለሌለን እንዴት አገን እንደምንገጥም ደግሞ አሳያችኋለሁ ማለት ነው። ተከታታዮቹ ውዶቼ ይሄንን በዚህ እያደረግን ዙሪያውን እያጣበቅን ሳይቻችኋለሁ። ቦክሳችንን እንሰራው እንዴት የምታምር ቦክስ እንደሆነች ያት በጣም ቆንጆ ቦክስ ናት።
ይሄንንም አራት ማዕዘኗንም ለዚችው እዚህ ጋር ከድነን ነው የምናዘጋጀው። ተምር ቦክስናት እቺን ከጎን አራት ማዕዘኗን ለዚችው ዙሪያውን እናጣብቃታለን ማለት ነው። አራት እያደረግን ማጣበቅ የሚጠበቅብን። በጣም ቆንጆ ናት። ሰርታችሁ ተጠቀሙ። ያት እንደምታምር ትዕግስት ያስፈልጋታል። የምታምር ቦክስ ሰርታችሁ ተጠቀሙ። ቆንጆ ቦክስ ነው። ቀስ እያላችሁ በእጃችሁ ግጥም ማድረግ። እቺን የመሰለች ቦክስ ዶቼ ይለቻት። እቺን የመሰለች ምርጥ ከቦት ለምታበል ታያችኋል። ዋው ምርጥ ለከቦት ሰርታችሁ ተጠቀሙ። የምታምር ናት። ለኔ በቂ ናት። ያው በቃ መድፋት አይጠበቅባችሁ። ከፈለጋችሁ ትሪያችሁ ከለታጋላችሁ ግን ውበቱን እንዳሳያችሁ ነው እዚህ ያስቀመጥኩት። ሰርታችሁ ተጠቀሙ። የሚያምር ነው። ያት እንዴት እንደምታምር ያት። ዋው ቆንጆ ቦክስ ሰርታችሁ ተጠቀሙ። በጣም ነው የምታምረው። እወዳችኋለሁ። ሀገራችን ሰላም አማን ያድርግልን ውዶቼ። ሰብስክራይብ፣ ሼር፣ ላይክ ማድረግ አትርሱ።